አክብሮ ሰላምታችን በእያላችሁበት ድረስ እንደምናምሽታችሁ ተመልካቾቻችን ከናው ቴሌቪዥን የዕለተ ሮብ ጥቅምት 6 ቀን 2017 ዓ ምት የመሸ ዜናዎችን ዘቅርብናል ከዜናዎቹ ጋር ብርሃን ሸቲ ነኝ አብራችን ቆዩ አርስተ ዜና በአዲስ አበባ የህዝብ ትራንስፖርት ታሪፍ ላይ ከፍተኛ ጭማሪ ተደረገ የተከፋፈሉትን የህወሀት ፖለቲከኞች ለማስታረቅ የተደረገው ጥረት ውጤት ያለማምጣቱ ተሰማ በአማራ ክልል በተፈጠሩ የጸጥታ ችግር ምክንያት ቀደም ሲል በቁጥጥር ስር ውለው የነበሩ የጤና ችግሮች በወረርሽኝ መልክ እየመጡ ነው ተባለ የትግራይ ክልል ትምህርት ዘርፍን መልሶ ለማቋቋም ከ5 ቢሊዮን ዶላር በላይ ያስፈልጋል ተባለ ከውጭ በናይጄሪያ የነዳጅ ጫኝ ታንከር ላይ በደረሰ ፍንዳታ ቢያንስ የ90 ሰዎች ህይወት ማለፉ ተሰማ አሜሪካ ለእስራኤል የጦር መሳሪያ ድጋፏ ልታቋርጥ እንደምችል በደብዳቤ አስጠነቀቀች ወደ ቀዳሚው ዜና እናልፋለን የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር የነበሩት ዶክተር ጌታቸው መለሰ ማረፋቸው ተሰማ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር የነበሩት ዶክተር ጌታቸው መለሰ ባጋጥማቸው ህመም ምክንያት በህክምና ሲረዱ ቆይተው በዛሬ ለት ከዚህ ዓለም በሞት ተለይተዋል የዶክተር ጌታቸው መለሰን ህልፈት ተከትሎ ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ሀዘን ገልጸዋል ጠቅላይ ሚኒስትሩ በማህበረሰብ ስር ገጻቸው በአስተላለፉት የያዘን መግለጫ መልእክታቸው ላይ ለሟች ቤተሰቦች ስራ ባልደረቦችና ወዳ ዘመዳዎች መጽናናትን ተመኝተዋል ዶክተር ጌታቸው መለሰ ባጋጠማቸው ህመም ምክንያት በህክምና ሲረዱ ቆይተው በዛሬው ዕለት ጥቅም 6 ቀን 2017 ዓ ም ከዚህ ዓለም በሞት ተለይተዋል በአዲስ አበባ የህዝብ ትራንስፖርት ታሪፍ ላይ ከፍተኛ ጭማሪ ተደረገ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የህዝብ ትራንስፖርት አገልግሎት ላይ ለተሰማሩ ሚኒባሶች ሚዲባስ ታክሲዎች ና የከተማ አውቶቡሶች ላይ የአገልግሎት ታሪፍ ማሻሻያ አድርጓል አዲሱ የታሪፍ ማስተካከያው ከጥቅምት 6 ቀን 2017 ዓ.ም ምረት ጀምሮ ተግባራዊ የሚደረግ ሲሆን ቀድሞ አገልግሎት ሲሰጥበት የነበረው የታሪፍ ተመን ከጥቅምት 20 2016 ዓ.ም ጀምሮ አገልግሎት ላይ ይዋላል እንደነበርና ስለቱም የነዳጅ ማሪ ዋጋም ብቻ ታሳቢ ያደረገ እንደነበር ቢሮ አስታውቋል አሁን የተደረገው የታሪክ ማሻሻያ ደግሞ ወቅታዊ የነዳጅ ቸርቻሮ ዋጋና ሌሎች አስተዳደራዊ ወጪዎችን ያማከለ ያስታውቀው ቢሮው የህዝብ ትራንስፖርት አገልግሎት ሰጪዎች አዲስ በተሻሻለ ሆጋው የታሪክ ተመን ብቻ አገልግሎት እንዲሰጡ ይያ ያሳሰበ ይህንን በሚያስተላልፉ በሚተላለፉት አካላት ላይ ቢሮው ና የሚመለከታቸው ባለድርሻ አካላት ጥብቅ እርምጃ እንደሚወስዱ አሳስቧል ህብረተሰቡም ከታሪክ በላይ የሚያስከፍሉ የህዝብ ትራንስፖርት አገልግሎት ሰጪዎች ሲያጋጥሙት በአቅራቢያው ለሚገኝ የትራንስፖርት ተቆጣጣሪዎች ና ለትራፊክ ፖሊስ እንዲሁም በአቅራቢያው ባለ የትራንስፖርት ቅርንጫ ጽፈት ቤት በአካል ወይም በነጻ ስልክ መስመር 9417 ቁማ መስጠት እንደሚቻል ቢሮ አስታውቋል ከ14 አመታት በኋላ የተፈረመውን የናይል ትብብር ማዕቀፍን የሚመራው ኮሚሽን ዋና መቀመጫውን ኡጋንዳ እንደሚሆን ታወቀ በኢትዮጵያ የመሪነት ሚና 14 ዓመታት ነው የፈጀ ድርድር ከተደረገ በኋላ እንደ አውሮፓን አቆጣጠር በ2010 የተፈረመው የአባይ ወይም ሚና ልትፋስ ሀገሮች የትብብር ማዕቀፍ ስምምነት በዚህ ሳምንት ስራ ሲጀምር በስምምነቱ መሰረት የሚቋቋመው የኮሚሽኑ ዋና መስሪያ ቤት መቀመጫ በኡጋንዳ ይሆናል ተብሏል የኢንተንቤ ስምምነት በሚል ተለዋጭ መጠሪያ የሚታወቀው የናይል ትብብር ማዕቀፍ እንደ አውሮፓን አቆጣጠር በ2010 በኡጋንዳ ኢንተንቤ ከተማ በተፈረመ በ14ኛ ዓመቱ ወደ ስራ ለመግባት የሚያስችለውን የስድስት የተፋሰሱ ሀገሮች የፊርማና በሀገሮቹ የህጋውጭ ምክር ቤቶች ጸርቆ ከእሁድ ጥቅም 3 ቀን 2017 ዓም ጀምሮ ወደ ስራ ግብተዋል ስምምነቱ ከ14 ዓመታት በላይ ቆይቶ ከጥቅም 3 ቀን 2017 ዓ ም ጀምሮ ህጋዊ ሰነድ ሆኖ የቀጥለ ነው ያሉት የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አዲሱ የህግ አቀፍ ሁሉንም የተፋሰ ሀገሮች ፍትሐዊ ተጠቃሚነት የሚያረጋግጥና ኢትዮጵያ ደግሞ ለናይል ወንዝ እያበረከተች ባለው አስተዋጽኦ ልክ ተጠቃሚነቷ በከፍተኛ ደረጃ እንደሚቀጥል ሰኞው ጥቅምት 4 ቀን 2017 ዓ ም ዋና መስጋቤታቸው ቤታቸው በሰጡት መግለጫ አስታውቀዋል ስምምነቱ ኢትዮጵያ በአባይ ወንዝ ላይ ልማት ለማከናወን እየፈለገች በተለያዩ ምክንያቶች ስሟን ለማጠርሸት እንዳትጠቀም የሚያደርገውን እንደ አውሮፓያን አቆጣጠር የ1959 ስምምነት የሚሽር መሆኑን ሚኒስትሩ አክለዋል በታችኛው የአባይ ወንዝ ተፋሰስ ግብጽ ና ሱዳን በነባሩ ህግ እነሱ ብቻ ተጠቃሚ ሆነው መቆየታቸውን እያብራሩት ዶክተር ሀብታሙ በዚህም ለናይል ወንዝ ከ85 በመቶ በላይ አስተዋጽኦ ያላት ኢትዮጵያ እንዳትጠቀም ሲደረግ የነበረውን አስራር አዲሱ ስምምነት እንደሚቀይረው አስረድቷል የስምምነቱ አስኳል የሚባለውና በቀጣይ እንደሚቋቋም የተገለጸው የተፋሱ ሀገሮች ኮሚሽን በሁሉም ሀገሮች የሚከናወኑትን የልማት ስራዎች እንደሚያስተባብር እንደሚያግዝና እንደሚመራም ተገጽዋል የተከፋፈሉትን የህወሀት ፖለቲከኞች ለማስታረቅ የተደረገው ጥረት ውጤት አለማምጣቱ ተሰማ በህወሀት ሁለት ቡድኖች መካከል የተፈጠረው ልዩነት ለመፍታት በትግራይ በሚንቀሳቀሱ ሲቪክ ማህበራት የተጀመረ ጥረት እስካሁን ውጤት አለማስገኘት ተገዝዋል በሌላ በኩል የህወሀት ከፍተኛ አመራር የሆኑት ወይዘሮ ፈትለ ወርቅ ገብረ እግዚአብሔር ፓርቲያቸው በትግራይ ጊዜው አስተዳደር ወክልና ለመቀየር የጀመረው ጥረት እንደሚቀጥል ተናግረዋል ባልደረባችን ሀብታማ እያሌው ተጨማሪ ዘገባላት የተከፋፈሉትን የህወሀት ፖለቲከኞች ለማስታረቅ የተደረገው ጥረት እንዳልተሳካ ተገለጸ በህዋት ሁለት ቡድኖች መካከል የተፈጠረው ልዩነት ለመፍታት በትግራይ በሚንቀሳቀሱ ሲቪክ ማህበራት ና ሌሎች የተጀመረው ጥረት እስካሁን ውጤታ አለማስገኘቱ ተመላክተዋል በሌላ በኩል የህወሀት ከፍተኛ አምራር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ፓርቲያቸው በትግራይ ጊዜ አስተዳደር ያለውን ውክልና ለመቀየር የጀመረው ጥረት እንደሚቀጥል ተናግረዋል የህወሀት ሁለት ቡድኖች ፍጥጫ ባየለበት በዚህ ወቅት ይህን ልዩነት ለመፍታት ያለመ የተባለው በትግራይ የሚንቀሳቀሱ ሲቪክ ተቋማትና ሌሎች አደረጃጀቶች እንቅስቃሴ ማድረግ ላይ መሆናቸውም ተገልጿል በዶክተር ደብረጽዮን ና በአቶ ጌታቸው ረዳ የሚመሩት ሁለቱ የህወት ቡድኖች ለማነጋገር እንዲሁም ልዩነታቸውን ለመፍታት ከተጀመረው እንቅስቃሴ ውጪ እስካሁን በተጨባጭ የተደረገ ግንኙነት ሲሆን የተገኘ ውጤት የለም ሲሉ ስማቸው እንዲጠቀስ ያልፈለጉ አንድ ለጉዳዩ ቅርበት ያላቸው ግለሰብ ተናግረዋል በትግራይ የሚንቀሳቀሱ ሲቪክ ማህበራትን ጨምሮ ሌሎች ከዚህ በፊት አውጥተውት በነበረ መግለጫ የህወት መሪዎች መካከል የተፈ የተፈጠረው ግጭትን ለመፍታት የተደረገው ጥረት አለመሳካቱን ገልጸው እንደነበር ይታወሳል ይህ በእንዲህ እንዳለ ባለፈው ሳምንት አቶ ጌታቸው ረዳን ጨምሮ 13 የትግራይ ጊዜ አስተዳደር የስራ ኃላፊዎች ከስልጣናቸው አንስቻቸኋለሁ ያለው በደብረ ጽዮን የሚመራው ህወሀት በዚህ ውሳኔ ዙሪያ ከፌዴራሉ መንግስት ጋር መነጋገሩን አስታውቋል ማሳለፍነው ነው ሳምንትም ዶክተር ደብረጽዮን ገብረ ሚካኤል ወደ አዲስ አበባ ተጉዘው ከኢፌዴሪ ጠቅላይ ሚኒስትር ጋር ስለመነጋገራቸው ዘግቶ ያስታወቀው የህወሀት ይፋ ይገጽ የህወሀቱ መሪ በጠቅላይ ሚኒስትሩ ጋባዥነት ወደ አዲስ አበባ ተጉዘው በፕሪቶሪያ ውል የእስካሁን አፈጻጸም በትግራይ ጊዜ አስተዳደሪ አመራሮች ለውጥ ላይ እንዲሁም በሌሎች ጉዳዮች መምከራቸውን ገልጿል በውይይቱም ቀጣይ በሚደረግ ግንኙነት ውሳኔ የሚሰጥባቸው አጀንዳዎች ተለይተዋል ሲል ህወሀት ያስታወቀ ሲሆን ከዚህ ውጭ የሚናፈሰው ወሬ ውሸት ነው ህወሀት እጩ አላቀረበም ሲሉም ጠቁመዋል ይበእንዲህ እንዳለ በሳምንቱ መጨረሻ በመቀሌ የህወሀት ነባር አቅም ከተባሉ አካላት ጋር በተደረገ መድረክ የተናገሩት የህወሀት ከፍተኛ አመራር ወይዘሮ ፈጥሎ ወርቅ ገብረ እግዚአብሔር ህወሀት በጊዜ አስተዳደሩ ያለውን ውክልና ለማስተካከል ጥረቱ ይቀጥላል ብለዋል ወይዘሮ ፈትሎ ወርቅ የትግራይ ጊዜ አስተዳደር ላይ የሰዎች ለውጥ ስላደረግን አስተዳደሩን አፈረሱት የተባለ በተደጋጋሚ ይነገራል ይህ ግን ትዛት ነው ብለዋል በመጀመሪያ ደረጃ ከ27 የካቢኒ ወንበሮች ህወሀት የሚመለከተው 14 ብቻ መሆኑንም አመልክተዋል 3 ቱ አልተነካም በቦታ ያለ ነው ከ14 የህወሀት ድርሻ ቢሆንም ስድስቱ አልተቀየረም የነበረ ነው ብለዋል የህወሀት ስራ አስፈጻሚ አባል የሆኑት ወይዘሮ ፈትሎ ወርቅ ጨምረውም በትግራይ ከህወሀት እጅ ወጥቶ ያለው ስልጣን እንመልሳለን ይህን ለማድረግም ጫናዎችን እንፈጥራለን ሲሉ ተደምጠዋል አክለውም ከህወሀት እጅ ወጥቶ ያለው ስልጣን ወደ ህወሀት እጅ መመለስ አለበትም ሲሉ ብሎ ሰጥተዋል ይህ እንዲሆንም ህዝባችን እናስረዳለን የማነሳሳት ስራዎችን እንሰራለን በየደረጃው እየከረረ የሚሄድ ትግል እናደርጋለን የማይቀየር ከሆነ ይበልጥ ዙሩን እያከረርን እንሄዳለን ሲሉም ገልጸውታል በህዝብ ጫና ውረድ ወደ ምንልበት ልንሄድ እንችላለን ከፌዴራሉ መንግስት ጋር ያለውን ግንኙነትን በሚመለከት በእኛ በኩል ፕሬዚዳንት የሚሆኑ የሁለት ዮች ሲኖር ብለን ስለምናምን በአንድ ወገን እምነት ካጣን ለማውረድ ምንም ችግር የለውም እንላለን ሁለታችን ካመንበት ነው የሚሆነው አንዳችን ካላመንበት ማን ይተካ በሚለው ግን መወያየት አለብን ብለዋል የትግራይ ጊዜ አስተዳደር የጥፋት ቡድን ብሎ የጠራውን የህወሀት ቡድን ጊዜ አስተዳደሩን ለማፍረስ እየሰራ ነው ሲልም የሚከስ ሲሆን በዚህ ላይም እርምጃ ወስዳለው ሲልም አስጠንቅቋል ዩስኤድ በኢትዮጵያ በአመስት ቢሊዮን ብር የሚተገበር የአደጋ ስጋት አመራር ፕሮግራም ይፋ አደረገ የአሜሪካ ዓለም አቀፍ ተራዶ ድርጅት ወይም ዩስኤድ በኢትዮጵያ ዘጠኝ ክልሎች የሚተገበር ና አምስት ቢሊየን ብር ድጋፍ የተደረገበትን የአምስት ዓመት ያደጋ ስጋት አምራር ፕሮግራም በዛሬ ቁለት ይፋ አድርገዋል በደቡብ ኢትዮጵያ ክልል 40 ምንጭ ከተማ ይፋ የተደረገው ይህ ፕሮግራም በአሜሪካ መንግስት በሚገኝ የ49 ሚሊዮን ዶላር ከ ከአምስት ቢሊን ብር በላይ ድጋፍ የሚተገበር ሲሆን በኢትዮጵያ በሚገኙ ዘጠኝ ክልሎችና 120 ወረዳዎች ላይ ከ14 ሚሊዮን በላይ ህዝቦችን ማካከል አድርገው እንደሚሰራ ተነግሯል የድርጅቱ በኢትዮጵያ ሰብዊ ድጋፍ ቢሮ ምክትል ዳይሬክተር ሄኖክ ሆምብላይ ለፕሮግራሙ የአምስት አመታት ጊዜ መያዙን ገልጸው ሶስት መሰረታዊ ትላልቅ አላማዎች በውስጡ መያዙን ተናግረዋል እነሱም አንደኛ የሀገሪቱን አደጋ ስጋት ስራ አምራቅ ኮሚሽን ስራዎች በተፋጠነና በተቀላጠፈ መልኩ በተሻለ ዝግጅነት እንዲሰሩና ከአሁን በፊት በተደረጉ ስራዎች ላይ ተመስርቶ የተሻለ ትንበያ እንዲሁም የአደጋ ምላሽ እንዲሰጥ ማስቻል መሆኑን ገልጸዋል ሁለተኛው ደግሞ በየክልሎቹ ያሉ የአደጋ ስጋ ስራ አመራር ኮሚሽን አመራር ተቋማትን ጥቅም የማጎልበት ስራ ነው ብለዋል በሶስተኛው ደረጃ ደግሞ የግሉ ዘርፍ አደጋ ከተከሰተ በኋላ ሳይሆን አደጋ ከመከሰቱ በፊት አስተዋጽኦ እንዲያደርግ ማስቻል ና ማስተባበር የፕሮግራም ዋና ዓላማዎች መሆናቸውን ተናግረዋል ከዚህ በተጨማሪም በየክልሎች የሚገኙ የአደጋ ስጋት ስራ አመራር ኮሚሽኖች የተሻለ የአደጋ ትንበያ እንዲሰጡ ያላቸውን ሀብትና ሌሎች ግባቶችን በአግባቡ እንዲጠቀሙ እንዲሁም አደጋው ችግር ከማስተከተሉ በፊት ከማህበረሰቡ ጋር እንዲሰሩ የሚያደርግ የአቅም ግንባታ ስራዎች እንደሚሰሩም አቶ ሄኖክ አስረድተዋል በአማራ ክልል በተፈጠረው የጸጥታ ችግር ምክንያት ቀደም ሲል በቁጥጥር ስር ውሎ የነበሩ የጤና ክሎች አሁን ላይ በወረርሽኝ መልክ እየመጡ ነው ተባለ በአማራ ክልል በተፈጠረ የጸጥታ ችግር ሳቢያ የክልሉ የጤና ስርዓቱ በአግባቡ እንዳይሰራ የተባለ ሲሆን ቀደም ሲል በቁጥጥር ስር ውለው የነበሩ የጤና ችግሮች በወረርሽኝ መልክ እየመጡ መሆኑን ተጠቁሟል ይህ የተገለጸው በአማራ ክልል የሚገኙ የከፍተኛ ትምህርት ተቋማት ፎረም ባዘጋጀው ውይይት ወቅት ነው በውይይቱ ላይ ስትራቴጂ ከሰነድ ያቀረቡት በባህርዳር ዩኒቨርሲቲ የህብረተሰብ ጤና መምህርና ተመራማሪ እንዲሁም በኢትዮጵያ የማህበረሰብ ጤና ማህበር የአመራ ቻፕተር ሊቀመንበር ፕሮፌሰር ፈንቴ አምባው ቀደም ሲል የተቆጣጠርናቸው ችግሮች አሁን ላይ በወረርሽኝ መልክ እየመጡ ነው ቀድሞውን ደካማ የነበረ የጤና ስርዓት በእጅጉ እየተጎዳ ነው ብለዋል አለም ካላገዘን ችግሩ እየከፋና እየሰፋ ይሄዳል ያሉት ፕሮፌሰሩ በክልሉ በተፈጠረው የጸጥታ ችግር ምክንያት ባለሙያዎች እየተፈናቀሉና የጤና ተቋማት አገልግሎት ለመስጠት እየተቸገሩ መሆናቸውንም ገልጸዋል ወገኖች ለመድረስ ሁሉም አካላት ርብርብ እንዳደርግም ጠይቋል ሁሉም አካላትን የምንለምናቸውና ዋጋ ከፍለውም ቢሆን የጤና ተቋማቱን እንዲጠብቁልን ያሉት ፕሮፌሰር ፈንቴ የጤና ተቋማትን ጠብቁልን የሰብዊ መብት ህጎች ማክበር ይገድላል ህጎችን አለማክበር እየውል ያድር ይሆናል እንጂ ተጠያቂ አድርጋ ሲሉም አሳስበዋል በክልሉ ተከታታይ የሆነ ግጭት በመኖሩ የጤና ተቋማት ተጎድተዋል የጤና ባለሙያዎች መፈናቀልና አለፍ ሲልም የህይወት መስዋዕትነት መኖሩን ተናግረዋል የትግራይ ክልል ትምህርት ዘርፍን መልሶ ለማቋቋም ከአምስት ቢሊዮን ዶላር በላይ ያስፈልጋል ተባለ በሰሜን ኢትዮጵያ ጦርነት ከፍተኛ ውድመት እንደደረሰበት የተገለጸው የትግራይ ክልል የትምህርት ዘርፉን ሙሉ ለሙሉ መልሶ እንዲያገግም ለማስቻል 5.6 ቢሊዮን አሜሪካ ዶላር እንደሚያስፈልገው ተገልጿል የትግራይ ትምህርት ቢሮ ባለፈው ሳምንት ከተለያዩ የክልሉ ትምህርት ዘርፍ አካላት ጋር ዘርፉ ስለሚገኝበት ሁኔታ በጦርነቱ ስለደረሰበት ውድመት እንዲሁም ሙሉ ለሙሉ ለማገገም የሚያስፈልጉ ስራዎችን በተመለከተ ውይይት ሲደረግ ነው የተገለጸው በውይይቱ ወቅት የቀረበ አንድ ሰነድ እንደሚያስረዳው በጦርነቱ ምክንያት በትምህርት ቤቶች ላይ የደረሰውን ጉዳት መጠን ለመገምገም በክልሉ ዋና ከተማ መቀሌ ና በአምስት ዞኖች ውስጥ የሚገኙ 2054 ትምህርት ቤቶች ላይ ጥናት ተድርጓል የጥናቱ ውጤት እንደሚጠቁመው ከሆነ ታዲያ በመቀሌ ከተማ በምስራቅ በደቡብ ምስራቅ እንዲሁም በደቡብ በማዕከላዊ እንዲሁም ሰሜን ምዕራብ ዞኖች በሚገኙ ትምህርት ቤቶች በአጠቃላይ ከፊል ውድመት የደረሰባቸው 1238 ትምህርት ቤቶች እንደሚገኙ ና ከነዚህም በተጨማሪ 575 ትምህርት ቤቶች ደግሞ ሙሉ በሙሉ መውደማቸው ተገጽዋል ሙሉ ለሙሉ ውድመት የደረሰባቸው ትምህርት ቤቶች በብዛት ከሚገኙባቸው ዞኖች ቀዳሚ ማዕከላዊ ትግራይ ዞን ሲሆን 195 ትምህርት ቤቶች ሙሉ ለሙሉ ሲወድሙ በተመሳሳይ ከፊል ጉዳት የደረሰባቸው ትምህርት ቤቶች አኳያም በ381 ትምህርት ቤቶች ተቀዳሚውን ስፍራ ይዘዋል ከዚህ በተጨማሪ በምስራቅ ትግራይ ዞን 132 ትምህርት ቤቶች እንዲሁም በሰሜን ምዕራብ ዞን 19 ትምህርት ቤቶች ሙሉ ለሙሉ መውደማቸውን የተገለጸው በትምህርት ቤቶች ላይ የተሰራው የጥናት ክፍል ያካተተ የጉዳት መጠን በትምህርት ቤት ህንፃዎች ና በትምህርት ግባቶች ላይ የደረሱ ድመቶች እንዳሉበት በሰነዱ ተመላክቷል ከዚህ ሲናገር የትግራይ የትምህርት ዘርፍ ጉዳት ሌላው ገጽታ በጦርነቱ ምክንያት ከ10 በላይ መምህራን ህይወታቸው ማጣታቸው በውይይቱ ላይ መገለጹን ዘገቧል የተወዳዳሽ ተመልካቾቻችን የሀገር ውስጥ መረጃዎች እንዳጠናቀን ከባርማዶ ደያዝናቸው መረጃዎች አልፈናል በቅድሚያም ናይጄሪያ በናይጄሪያ የነዳጅ አኝ ታንከር ላይ በደረሰ ፍንዳታ ቢያንስ የ90 ሰዎች ህይወት ማለፉ ተሰማ በሰሜን ምዕራብ ናይጄሪያ ነዳጅ ጭኖ ሲጓዝ የነበረ አንድ የጭነት ተሽከርካሪ ላይ በደረሰ ፍንዳታ ቢያንስ የ90 ሰዎች ህይወት ሲያልፍ 50 ሰዎች መቁሰላቸውን ፖሊስ ረቡለት አስታውቋል ነዳጅ ጫኖ ታንከር የፈነዳው በካኖ ሀደጃ የፍጥነት መንገድ በጅጋጋ ግዛት ታውራ የአካባቢ አስተዳደር አካባቢ መሆኑን የፖሊስ ቃል አቀባይ ላዋን አዳሙ ለአናዶሎ ኤጀንሲ የዜና ወኪል ተናግረዋል አክለውም አደጋው የተከሰተው ማክሰኞ ምሽት ላይ ሲሆን ረቡስ ከሰዓት ከባድ የሰዓት ቃጥሎ አስከትለዋል ነው የተባለው አሜሪካ ለእስራኤል የጦር መሳሪያ ድጋፏ ልታቋርጥ እንደምችል አስጠነቀቀች እስራኤል በጋዛ ሰብዊ ድጋፍ የሚገባበትን ሁኔታ ካላስተካከለች የተወሰኑ ወታደራዊ ድጋፎች ልታቋርጥ እንደምችል አሜሪካ አስጠንቅቃለች ባለፈው ውድ ለእስራኤል ተልኳል የተባለው የአሜሪካ የማስጠንቀቂያ ደብዳቤ እስራኤል በጋዛ ሰብዊ ድጋፍ እንዳይገባ መከልከሏን አሊያ መንቅፋት መሆኗን እያሳያል ቴላቪቭ በመስከረም ወር ብቻ 9 በመቶ የሚሆን ከሰሜን ወደ ደቡባዊ ጋዛ የሚደረግ የሰብዊ ድጋፍ እንቅስቃሴ ማወኳልም ጠቁሟል በሰሜናዊ ጋዛ ድብደባዋን ያጠናከረችው እስራኤል በአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ና በመከላከያ ሚኒስትሩ ሎይድ ኦውሲን ተፈርሟል የተባለውን ደብዳቤ ና የአገሯን ስጋት በአንክሮ የተመለከተችው ነው ብለዋል አክሲዮስ የተባለው ድረገጽ ባወጣው ዘገባ የእስራኤል ጦር በሰሜናዊ ጋዝ ያጠናከረው ጥቃት የሀማስ ይዞታዎች ላይ እያነጣጠረ መሆኑና የሰብዊ ድጋፍ እንዳይገባ አለመከልከሉን ቢገልጽ ም በርካታ ንጽዋን ተገለ የሰብዊ ቀውስም የከፋ መሄዱን የተባበሩ መንግስታት ድርጅት ተቋማት ገልጽዋል እስራኤል ከትናንት በስቲ ያሰኙ ያለ ድርጅት ድጋፍን የጫኑ 30 ተሽከርካሪዎች በኤሪዝ መተላለፊያ በኩል ወደ ጋዛ መግባታቸውን አስተውቃለች የመንግስታቱ ድርጅት በሰሜናዊ ጋዛ ከ400 ሺህ በላይ ፍልስጤማውያን አስቸኳይ ዲጋፍ ቢሹም እስራኤል ሰብዊ ድጋፍ እንዲገባ ከ ከሁለት ሳምንት በኋላ ነው ሲል ወንጅሏል አሜሪካ ለእስራኤል በጻፈችው ደብዳቤ ታዲያ በጋዛ ያለው ሰብዊ ቀውስ እጅግ አሳሳይ መሆኑና አስቸኳይ እርምጃ መውሰድ እንደሚገባም ጠቁሟል እስራኤል በ30 ቀናት ውስጥ የሰብዊ ድጋፍ በሚገባ እንዲገባ ካላደረገች እርምጃ ለመውሰድ እንገደዳለን ይላል ደብዳቤው የአሜሪካ ህገ የሀገሪቱን ሰብዊ ድጋፍ ለሚገባቸው ወገኖች እንዳይደርስ ለሚያደርጉ መንግስታት የወታደራዊ ድጋፍ ማቋረጥ እንደሚገባም እንደሚያዝም ጠቅሷል እስራኤል ሰሜናዊ ጋዛን ከማግለል ተቆጥባ በአራት ዋና ዋና መተላለፊያዎች በየቀኑ ቢያንስ 350 ድጋፍ የጫሩ ተሽከርካሪዎች ወደ ጋዛ እንዲገቡ መፍቀድ እንዳለባት ነው ያሳስበው በመጨረሻም የዓለም ሀገራት ብድር ከጥቂት ቀናት በኋላ ከ100 ትሪሊዮን ዶላር ያልፋል ተባለ ዓለም አቀፉ የገንዘብ ድርጅት IMF ባወጣው አዲስ ሪፖርት በተያያዘ ፈረንጆቹ 224 ዓመት የዓለም ሀገራት ያለባቸው ጠቅላላ ብድር 100 ትሪሊዮን ያልፋል ብሏል እንደ ሪፖርቱ ከሆነ አሁን ላይ የሀገራት ብድር የአመታዊ ምርት መጠናቸውን የ92 በመቶ ድርሻ አለው ከ3 ዓመት በኋላ የሀገራት ጠቅላላ ብድር ከአመታዊ ምርት መጠናቸው ብልጫ አንደምንለው ድርጅቱ አስታውቋል የዓለማችን ቀዳሜ ኢኮኖሚ አቅም ያላቸው አሜሪካ ና ቻይና ያለባቸው የብድር መጠን ከፍተኛ መሆኑ ለዓለም ኢኮኖሚ መቀዛቀዝ ምክንያት እንደሚሆንም አይኤምኤፍ በሪፖርቱ አስታውቋል ከአሜሪካና ና ቻይና በመቀጠል ብራዚል ብሪታንያ ፈረንሳይ ጣሊያ ና ደቡብ አፍሪካ ከፍተኛ ብድር ያለባቸው የዓለማችን ሀገራት መካከል ተጠቅሰዋል ሀገራት ለፖለቲካ ፍላጎቶች ማስፈጸም የሚያዋጧ። የሚያወጧቸው ወጪ የጨመረ መምጣት ለሀገራት ብድር መጨመር ትልቁ ምክንያት ነው ተብሏል የዓለማችን ሀገራት ብድር መጠን በኮሮና ቫይረስ ወረርሽኝ ወቅት ከፍተኛ ደረጃ ላይ ደርሶ የነበረ ቢሆንም ቀስ በቀስ ሲቀንስ ቆይቷል። አሜሪካ አሁን ላይ ያለባት ዳ መጠን 354 ትሪሊዮን የደረሰ ሲሆን ከቅናት በኋላ በሚካሄደው ፕሬዝዳንታዊ ምርጫ ቀስቀሳ ላይ ግብር ለመቀነስ ቃል መግባታቸውን የሀገሪቱ ብድር መጠን እንዲጨምር ሊያደርግ እንደሚችልም አይ ምአስታውቋል በርካታ የዓለማችን ሀገራት ባለባቸው የበድር ጫና ምክንያት ተጨማሪ ገንዘብ ከህዝቡ በግብር መልኩ ለመሰብሰብ የህግ ማሻሻያዎችን እያደረጉ ናቸውም ተብሏል የተወደዳሹ ተመልካቾቻችን ከናሁ ቴሌቪዥን ወድ ናንተ ሲደርስ የቆየው የእለተ ሮብ ጥቅም 6 ቀን 2017 ዓ ምት የምሽ ዜናችን በዚህ መልኩ ተጠናቋል ብርንሽት የነበርኩ ጤና አይስጥልኝም